На Рому огонь! Російські війська принесли зараз смерть і руйнування туди, де століттями українці. ሰላም ጤና ይስጥልን ለተሰኙ የፈታ ረፋድ መረጃ ላይ እንገኛለን ከልብ የመነጨ አክብሮ ሰላምታ በእያላችሁበት ይድረሳችሁ ሰኞ ረፋድ አነጋጋሪ ጉዳዮች በረፋድ መረጃችን ይዘን ቀርበናል ፋኑና መከላከያ ሰራዊት በሁሉም ማቅጣጫ የኢትዮጵያን ጠላት እንደሳራጭ ደውታል ድላቸውንም በአሉንም ድል አርገው በጋራ እየጨፈሩና እየፎከሩ አክብረውታል ይሄንንም በበአሉ ከሰማናችሁ አስደሳች መረጃዎች አንዱ ነው የፋኑ አባላትም በቀጥታ ለፈታ ዴሊ ባልደረቦች ምስሎችን ልከውላቸዋል ይዘናል ጫካ ለጫካ እየፈረጠጠ ያስቸገረውን ሸኔ ቀይ ቦኔት ለባሹ ኮማንዶ ገብቶ ያሞራ ግብር አርጎታል ከመተማ እስከ አርማጮ ከባቲ እስከ መተከል ከጉባ እስከ አድርቃይ ከጅማ እስከ መተሃራ ብዙ የምስራቾች አሉ በዝርዝር ወደ እናንተ እናደርሳለን ዲያስፖራው እነጌታቸውን ጉድ ሰራቸው በአሜሪካ ምድር ኒውዮርክ በሰፊው ታቅዶ የነበረው የህወሓትና የኦነግ ሰዎች አደገኛ ፕሮግራም በመጨረሻው ሰዓት ተሰርዟል ለዚህም የበርካታ ኢትዮጵያውያን ዲያስፖራዎች የትግል ውጤት ነው ተብሏል ታስቦ የነበረው የፖለቲካ ድግስ ምን ነበር እንዴትስ ሊከሽፍ ቻለ የተብራራ መረጃውን በዝርዝር እናደርሳለን ከሱዳን አብይ ግዛት 500 የሚሆኑ የኢትዮጵያ ወታደሮች አንመለስም ማለታቸው ተሰምቷል ሱዳን ፖስት ያወጣው ልዩ ዘገባ እናስደምጣቸዋለን ለሀገር የሚጠቅሙ እጅግ ከፍተኛ አቅም ያላቸው ሁለት ድሮኖች ታግተው እንዲቀመጡ መደረጉን ለየት ያለ መረጃ ተሰምቷል። ድሮኖቹ ለምንና በማን ታገዱ ከመረጃ ያደምጡታል። የዩክሬን ጦርነትም የረፋዱ መረጃችን አካል ነው። በራሻ በሁለት ቦታ ከፍተኛ ፍንዳታ ተከስቷል። በዓለም ትልቁ የሆነው የነዳጅ ማስተላለፊያ የጋየ ሲሆን ሚስጥራዊ ወታደራዊ ምርምር ጣቢያም እሳት በልቶታል። ድንጋጤ የፈጠረው ክስተት እንመለከተዋለን። የዩክሬን ራሻ ጦርነት በድርድር ይፈታ የሚለውን ፑቲን ቆርጠው ጥለውታል። ድርድር አማራጭ አይደለም ይሄንን የወሰኑት በዜሌንስኪ ንግግር ተበሳጭተው መሆኑን የክሬምሊን ምንጮች አሳውቀዋል። ዜሌንስኪ ምን ብለው ፑቲን ጨከን ያለ ውሳኔ ወሰኑ መረጃው ተንትኖ ይዟል። ሌሎችም መረጃዎች አሉ። እንደወትሮ ላይክ ሼር እና ኮሜንት እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። ወደ መጀመሪያው መረጃችን እንውሰዳችሁ። ከበዓሉ ዋዜማ ጀምረው የኢትዮጵያን ጠላቶች እንደ ሳር ያጨዱት መከላከያ ሰራዊትና የአማራ ፋኖ የትንሳኤን በዓል በጋራ ሞቅ ደመቅ አድርገው አክብረውታል። ፋኖና መከላከያን እርስ በርስ ለማጋጨት ወይም የተጋጩ ለማስመሰል በኢትዮጵያ ጠላቶች ያልተከሄደበት ርቀት አልነበረም። ይሁን እንጂ መከላከያ ሰራዊት፣ ፋኖና የአማራ ልዩ ኃይል በጦር ሜዳ በዚያች ክፉ ሰዓት ተቃቅፈው ለሀገራቸው በጋራ እንደወደቁት ሁሉ በዓሉንም በጋራ በማክበር የማይለያዩ መሆናቸውን አረጋግጠዋል። ፋኖና መከላከያ የጣሉትን የኢትዮጵያ ጠላት እያነሱ እየፎከሩ ግዳጃቸውን እያስመሰከሩ ሲጨፍሩና ሲፎክሩ የጠላትን ልብ የሚያደማ ነበር። ይህ የምትመለከቱት ምስልም የፋኖ አባላት ለፈታ ዴሊ ባልደረቦች የላኩት በዓሉን ሲያከብሩ የነበረውን ድባብ የሚያመለክት ነው። ፈታ ዴሊም ፋኖና መከላከያ ሁለቱም የኢትዮጵያ የቁርጥ ቀን ጀግና ልጆችና ዋልታና ማገሯ እንደዚህ በፍቅር ሲያከብሩ አንድነታቸውን በማየቷ ደስታ ተሰምቷታል ይበል የሚያሰኝ ነው። ሸኔ ህወሓትና የጉሙዝ ታጣቂ መከላከያ ሰራዊት የአማራ ልዩ ኃይልና ፋኖ ድግስ ላይ ናቸው በሚል የተሳሳተ ውሳኔ በተለያዩ አቅጣጫዎች ጥቃት ከፍተው ራሳቸው አልቀዋል። ምክንያቱም መከላከያ፣ ፋኖና የአማራ ልዩ ኃይል ሲጨፍሩ የነበሩት ትጥቃቸውን ፈተው አልነበረም። መትረየሳቸውን ከትከሻቸው ዝናራቸውን ከወገባቸው አልፈቱም። የሀገራቸውን ጉዳይ ያውቁታል። የኢትዮጵያን ጠላቶችም ይረዷቸዋል። ኢትዮጵያን ለማፍረስ እንቅልፍ አይወስዳቸው፣ በዓልም አይመልሳቸውም። በዓሉን ተገን በማድረግ ሸኔ በተለያዩ ኦሮሚያ አካባቢዎች የቤንሻንጉል ጉሙዝ ታጣቂዎች በቤንሻንጉል ጉሙዝ ክልል ውስጥ በሚገኙ የሰራዊት አባላት እንዲሁም ህወሓት በተለያዩ አቅጣጫዎች ጥቃት ለመፈጸም ሞክረው ሁሉም ከባድ ኪሳራ ደርሶባቸው በለኮሱት እሳት ተለብልበዋል። የህወሓት ኃይሎች በምዕራብ አርማጮና በረዳም እንቅስቃሴ ለማድረግ ሞክረው ነበር። የቡድኑ ዋና ስብስብ በሪያርዶ በዓል እያከበረ የነበረ ሲሆን የተወሰነው ክፍል ደግሞ ሰርጎ በመግባት በወገን ጦር ላይ ጥቃት ለማድረስ ሲሞክር መከላከያ ሰራዊትና የአማራ ፋኖ በጋራ የመጡትን በሙሉ አስቀርተዋቸዋል።
ይህ ብቻ አይደለም ራቅ ብለው በሪያርዶ ሲበሉ የነበሩትን አየር ኃይል በሁለት የድሮን ጥቃት ዶጋ መዳርጓቸዋል። ይህ ከሆነም በኋላ መከላከያ ሰራዊትና ፋኖ ድላቸውንም በዓሉንም በጋራ ሾይና እያሉ አክብረውታል። በህወሓት የጥቃት መክሸፍና ኪሳር የተበሳጩት የሱዳን አጋሮች ከርቀት ሆነው በተለይም በምዕራብ አርማጮ በኩል ከባድ መሳሪያ ተኩሰዋል። መከላከያ ሰራዊት ለዚህ የሱዳን ጦር ትንኮሳ የአጸፋ እርምጃ ለመውሰድ ዝግጅት እንደጨረሰ የደረሰን መረጃ ያመለክታል። በተመሳሳይ የህወሓት ኃይል በወልቃይት አካባቢ በዋልድባና ድርቃ አቅጣጫ ለመንቀሳቀስ ሙከራ አድርገው እንደነበር፣ ነገር ግን ከፍተኛ ጉዳት እንደደረሰባቸው ለማወቅ ተችሏል። በአሁኑ ሰዓት የህወሓት ኃይል በወልቃይት ሙሉ በሙሉ ተስፋ ቆርጧል ማለት የሚባልበት ደረጃ ላይ ደርሷል። በሰቆጣ በርገላ አካባቢም የህወሓት ኃይሎች በአማራ ልዩ ኃይል ላይ ትንኮሳ አድርገው ነበር። ይሁን እንጂ የአማራ ልዩ ኃይል ወዲያው አጸፋ እርምጃ በመውሰድ የህወሓትን ኃይል አሽመድምዶታል። ሰቆጣ በህወሓት ኃይል የተያዙ አካባቢዎች በቅርቡ ሁሉም ነጻ ይወጣሉ ተብሏል። ዶክተር አብይ በሰቆጣ በነበራቸው ቆይታ ይህን ወስነዋል ተብሏል። ህወሓት በቅርቡ ከሰቆጣ የያዛቸውን ቀበሌዎች ሙሉ ለሙሉ ይለቃል፣ ህዝቡም ረፍት ያገኛል ተብሏል። በበዓሉ ዋዜማና በበዓል ዕለት የተጠረጉት ሌላኛዎቹ የኢትዮጵያ ጠላቶች ሸኔዎች ናቸው። በኦሮሚያ ክልል በርካታ የሸኔ ታጣቂ እርምጃ ተወስዶባቸዋል። በሰሜን ሸዋ አዋሳኝ አካባቢዎች ከመተሃራ እስከ ባቲ ድረስ ተበታትነው የነበሩት በርካታ ታጣቂዎች እየተገደሉ ነው። የዓይን እማኞች ባደረሱን መረጃ መሰረት በርካታ የሸኔ አስክሬን በየቦታው ተንጠባጥቦ ይታያል። በምስራቅ ወለጋ ብቻ በመከላከያ ሰራዊት 70 የሚሆኑ የሸኔ አባላት እርምጃ ተወስዶባቸዋል። በርካታ ዘግናኝ ምስሎች በውስጥ መስመር ደርሰውናል። በኦሮሚያ ክልል በተለያየ አቅጣጫ ሸኔ እርምጃ እየተወሰደበት ነው። በጅማና አምቦ አካባቢ ጫካ ውስጥ ተሰግስገው ለነበሩት የሸኔ ታጣቂዎች ባለቀይ ቦኔት ኮማንዶ ተልኮ ሁሉንም ጠራርጓቸዋል። ሸኔዎች የወገን ጦር መጣ ሲባሉ ቀድሞ በመሸሽ ለሰራዊቱ አስቸጋሪ ቢሆኑም መከላከያ ሰራዊት ፈጣን ማጥቃት በማድረግ በርካታ ጉዳት እያደረሰባቸው ነው። እንደ አጠቃላይ በሸኔ ላይ የተጀመረው እርምጃ እጅግ አመርቂ ውጤት እያመጣ ነው። በዚህ የበዓል ሰሞን ብቻ ከ200 በላይ ሸኔ አባላት እንደተገደሉ የደረሰን መረጃ ያረጋግጣል። ያገኙትን ሁሉ ካለምንም ርህራህ የሚገድሉት የአውሬ ጸባይ የያዙት የቤንሻንጉል ታጣቂዎች በትላንትናው ዕለት መከላከያ ሰራዊት ጠራርጓቸዋል። ታጣቂዎቹ በበዓል ዕለት በመከላከያ ሰራዊትና በህዝቡ ላይ ጥቃት ለማድረስ ሲዘጋጁ መከላከያ ሰራዊት ቀድሞ መረጃው ደርሶ ስለነበር በሚንቀሳቀሱበት መንገድ ቀድሞ ገብቶ ሁሉንም እርምጃ ወስዶባቸዋል። ሁሉም የጉሙዝ ታጣቂዎች ከፍተኛ ስለት ያለው ቀስት ታጥቀው እንደነበር ተነግሯል። እነዚህ የጉሙዝ ታጣቂዎች በዓልን ተገን በማድረግ ባለፉት ዓመታት በርካቶችን እንደጨፈጨፉ አይረሳም። በቀጣይ መረጃችን ዲያስፖራው ነጌታቸው ረዳንና ህዝቅኤል ጋቢሳን ጉድ ሰራቸው። ግዙፉ የፖለቲካ ድግስ ሜዳ ላይ ቀረ። ዲያስፖራው ነጌታቸው ረዳንና በርካታ የኦነግ ሰዎችን ጉድ ሰራቸው። በቅርቡ በርካታ ዓለም አቀፍ ምሁራንና የአሜሪካ ከፍተኛ ፖለቲከኞች ሳይቀሩ የሚሳተፉበት አንድ ሰፊ ትግራይን የሚመለከት ወርክሾፕ በኒውዮርክ ከተማ ተዘጋጅቶ የነበረ ሲሆን በዚህም ነጌታቸው ረዳን በዙም የቪዲዮ ስብሰባ በመድረክ ተሳታፊነት ተመርጠው ነበር። በዚህ ሂደት ውስጥ በርካታ የኢትዮጵያ ዲያስፖራ አባላት፣ ይህ ውይይት ብዙ ምሁራን፣ ህግ አውጪዎች፣ የሰብአዊ መብት ተከራካሪዎችና ሌሎች በርካታ ተጽዕኖ ፈጣሪ ሰዎች የተጋበዙበት በመሆኑ የወርክሾፑ የመድረክ አቅራቢዎች ስብጥር የአንድ ወገንን ሀሳብ የሚያንጸባርቅ በመሆኑ ስብጥሩ ይስተካከል የሚል ጥያቄን ሲያነሱም ነበር። ይሁንና ይህንን አውደ ጥናት ያዘጋጀው በኒውዮርክ የቡፋሎ ዩኒቨርሲቲ የህግ ክፍል ትምህርት ማዕከል የሆነው ባልዲ ሴንተር ሲሆን የኢትዮጵያን ዲያስፖራዎች ተቃውሞ ወደ ጎን በማለት ለፕሮግራሙ መሳካትም ከፍተኛ ወጪ በማውጣት ተፍ ተፍ ሲል ከርሞ ነበር። ነገር ግን በስተመጨረሻ ይህ አደገኛ ውይይት መሰረዙን ዩኒቨርሲቲው አስታውቋል። በነገራችን ላይ ይህ ከፍተኛ ወጪ የወጣበት ወርክሾፕ ርዕስ ቫይለንስ ኤንድ ፋሚን ኢን ኢትዮጵያ፣ ኢትዮጵያስ ትግራይ ሪጅን ፋይንዲንግ ፓትዌይ ቱ ፒስ ወይም ጦርነትና ረሃብ በኢትዮጵያ ትግራይ ክልል ሰላምን ማግኛው መንገድ የሚል ይዘት ያለው ሲሆን ተጋባዦቹ ደግሞ ጌታቸው ረዳን ጨምሮ ሌሎች የህወሓት ሰዎችና የኦነግ አስተሳሰብ አቀንቃኞች ብቻ ነበሩ። በዚህ ውይይት ላይ በታዳሚነት ሳይሆን በመድረክ ተሳታፊነት የተጋበዙት ደግሞ ጌታቸው ረዳ፣ ፕሮፌሰር ህዝቅኤል ጋቢሳ፣ መዓዛ ግዴ ገብረ መድህንና ዊሊያም ዳቪሰን የተባሉት አንድ አይነት አስተሳሰብ ያላቸው የህወሓት ሀሳብ አቀንቃኞች ነበሩ። ውይይቱን በነገው ዕለት እንዲካሄድ ፕሮግራም ተይዞለት በነገው ዕለት ማለትም ኤፕሪል 26 ቀን 2022 ወይም በኢትዮጵያ አቆጣጠር ሚያዝያ 18 ቀን 2014 ዓ.ም ሲሆን ኢትዮጵያውያን የአሜሪካ ዲያስፖራዎች ባደረጉት ርብርብ የፕሮግራሙ አዘጋጅ ፕሮግራሙን ላልተወሰነ ጊዜ ማራዘሙን አስታውቋል። ይህን ጌታቸው ረዳና የኦነግ ሰዎች የፖለቲካና የዲፕሎማሲ ድል ይዘውበት ይወጣሉ ተብሎ ታስቦ የነበረው መድረክ በታሰበው መልኩ ተካሂዶ ቢሆን ኖሮ ታዳሚው የአንድ ወገን ሐሳብን ብቻ ሰምቶ ለመውጣት ይገደድ ነበር። ይህም ህወሓት በተለይ በአሁኑ ሰዓት በአሜሪካ ምድር እያካሄደ ላለው ከፍተኛ የዲፕሎማሲ እንቅስቃሴ ተጨማሪ ጉልበት ይሰጠዋል ተብሎም ተገምቶ ነበር።
ጌታቸው ረዳ የህወሓት ቃል አቀባይና ህወሓት በመሆኑ ህወሓትን የሚወክል ሰው መሆኑ ጥርጥር የለውም። ከዚህ ውጪ አስገራሚ ሆነው በገለልተኝነት ስም በዙም መድረክ እንዲሳተፍ ተጋብዞ የነበረው የኢንተርናሽናል ክራይሲስ ግሩፕ አባል የሆነው ዊሊያም ዴቪሰን ነው። ከዚህ ቀደም እንደገለጽነው ይህ ሰው በኢትዮጵያ የብሉምበርግ ዜና ዘጋቢ ሆኖ ሲሰራም ነበር። ለህወሓትም ስስ ልብ ያለው ሰው ነው። ዊሊያም ዴቪሰን ከዚህ ጋር በተያያዘ ከኢትዮጵያ እንዲባረር የተደረገም ሰው ነው። በኢትዮጵያ ፖለቲካ ዙሪያ ጥናት አደርጋለሁ የሚለው ዊሊያም ዴቪሰን ኢንተርናሽናል ክራይሲስ ግሩፕ ተቋም ውስጥ ከገባ በኋላ በግጭት ተንታኝነት ባለፉት ወራት በተለያዩ የምዕራብ ዓለም ሚዲያዎች በግልጽ ለህወሓት ድጋፉን በመስጠት የተዛባ ሐሳብ ሲያቀርብ የነበረ ሰው እንደነበር የሚታወቅ ነው። ከዚህ ባለፈ ሌላኛው ተጋባዥ ፕሮፌሰር ህዝቅኤል ጋቢሳ ለህወሓት ልዩ ፍቅር ያላቸው ሰው ሲሆኑ ኦነጋዊ አስተሳሰብም ጭምር የሚያራምዱ መሆናቸው ይታወቃል። ባላቸው የፖለቲካ አመለካከት በመድረኩ ላይ ያንኑ የነ ጌታቸው ረዳን አስተሳሰብ መልሶ የሚያንጸባርቁ ለመሆናቸው ጥርጥር አልነበረው። ሌላኛው የዚህ መድረክ ተሳታፊ መዓዛ ግዴ ገብረ መድህን የሰብአዊ መብት ጠበቃ ነኝ በማለት በአሜሪካ ያሉ የትግራይ ዲያስፖራዎችን ለጦርነቱ ድጋፍ ስታበረታታ የነበረች እንስት ናት። እንግዲህ ይህ ወርክሾፕ ከመሰረዙ በፊት እነዚህን ተመሳሳይ አመለካከት ያላቸውን ሰዎች ነበር ዩኒቨርሲቲው ጋብዞ ለታዳሚያን ሊያቀርብ የነበረው። ሆኖም ውጥኑ በበርካታ ኢትዮጵያውያን የዲፕሎማሲና ድምፅን የማሰማት ተቃውሞ ለጊዜውም ቢሆን ተሰርዟል። በቀጣይ የሚካሄድ ቢሆን እንኳን ሌሎች ኢትዮጵያውያን አመለካከት ያላቸውን ምሁራን ጭምር ባካተተ መልኩ ይካሄዳል ተብሎ ይጠበቃል። ተከታይ ርዕሰ ጉዳያችን ከ500 በላይ የኢትዮጵያ ሰላም አስከባሪ ወታደሮች በሱዳን ጥገኝነት ጠየቁ። ተልእኮ መጠናቀቁን ተከትሎ ወደ ሀገር አንመለስም ብለዋል። በሱዳን የሚገኙ በመቶች የሚቆጠሩ የትግራይ ተወላጅ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም አሉ። የሰላም አስከባሪዎቹ ብዛት ከ500 እንደሚበልጥ የሱዳን ፖስት ዘግቧል። ለመመለስ ፈቃደኛ ያልሆኑት ወታደሮች የሰጡት ምክንያት በሀገር ውስጥ ለደህንነታቸው በመስጋት በመሆኑ ተዘግቧል። እነዚህ የሰላም አስከባሪዎች ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛትም ለዓመታት ተሰማርተው ሰላም ሲያስከብሩ የነበሩ ናቸው። ኢትዮጵያና በሱዳን በግዛት ይገባኛል ጥያቄ እንዲሁም ከህዳሴ ግድብ ሙሌት ጋር ተያይዞ በተፈጠሩ አለመግባባቶች ምክንያት ግንኙነታቸው በመሻከሩ የተነሳ በአብዬ የነበረው የኢትዮጵያ ሰላም አስከባሪ ኃይል በመድብለ ብሔራዊ ኃይል እንዲተካ በሱዳን መንግስት ጥያቄና ተቃውሞ መሰረት የተተገበረ ሲሆን፣ በዚህም በተለያዩ ዘርፎች የኢትዮጵያ ሰላም አስከባሪ ወታደሮች ወደ ሀገር ውስጥ መግባታቸው ይታወቃል። ታዲያ ለመመለስ ፈቃደኛ ካልሆኑት መካከል አንዳንዶቹ በሱዳን ዓለም አቀፍ ጥበቃ እንደሚፈልጉ የተባበሩት መንግስታት ድርጅት ቃል አቀባይ አሁን ላይ አረጋግጠዋል። ከትግራይ ተወላጅ የሰላም አስከባሪዎች መካከል አንዱ እንደተናገረው ከ500 በላይ ባልደረቦቹ ጥገኝነት እየጠየቁ ነው ብሏል። በትግራይ ለ18 ወራት በዘለቀው ጦርነት ምክንያት ወደ ኢትዮጵያ በሰላም እንደማይመለሱም አስረድቷል። በአብዬ ግዛት በተባበሩት መንግስታት የሰላም ማስከበር ተልእኮ የተሰማራው የኢትዮጵያ ሰራዊት ከግዛቲቷ እንዲወጣ ሱዳን መጠየቋን ተከትሎ የተባበሩት መንግስታት ድርጅት መስማማቱን ባለፈው ዓመት ማስታወቁ የሚታወስ ነው። በወቅቱ ሱዳን ባወጣችው መግለጫ የኢትዮጵያ ጦር በሌሎች የተባበሩት መንግስታት ሰላም አስከባሪ ኃይል እንዲተካ መስማማታቸውን ብትገልጽም ከየትኛው ሀገራት እንደሆነ አልተጠቀሰም። በሺዎች የሚቆጠሩ ኢትዮጵያውያን ወታደሮች ከአብዬ ግዛት እንዲወጡና በሌላ ሀገር ጦር እንዲተኩ ሱዳን የተባበሩት መንግስታትን በተደጋጋሚ መጠየቋ ይታወሳል። በተፈጥሮ ሀብት በታደለችው የአብዬ ግዛት የመንግስታቱ ድርጅት ያሰማራቸው ሰላም አስከባሪዎች መካከል ከፍተኛውን ቁጥር የሚይዘው የኢትዮጵያ ሰራዊት ነው። በዚህ ኃይል ውስጥ በአጠቃላይ 4190 ከተለያዩ ሀገራት የተውጣጡ ሰላም አስከባሪዎች የተካተቱ ሲሆን ከእነዚህ ውስጥም 3158 ወታደሮችና 7 የፖሊስ መኮንኖች ከኢትዮጵያ መሆናቸውን የመንግስታቱ ድርጅት መረጃ ያመለክታል። በወቅቱ የሱዳን የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የኢትዮጵያ ሰራዊት በምስራቃዊ የሱዳን ድንበር አካባቢ እየተጠናከረ ባለበት ጊዜ ስትራቴጂክ በሆነ የሱዳን ማዕከላዊ ስፍራ ላይ የኢትዮጵያ ኃይሎች እንዲኖሩ መፍቀድ ምክንያታዊ አይሆንም ብሎ ነበር። ባለፈው ዓመት በሱዳን ዳርፉር ክልል ውስጥ የተሰማራው ሌላ የኢትዮጵያ ሰላም አስከባሪ ቡድንም ኢትዮጵያ ቢመለሱ እንግልት ይደርስብናል በሚል ስጋት ለመመለስ ፈቃደኛ አልሆነም። የዩክሬን መረጃ። ፑቲን የሰላም ድርድር ሐሳቡን በሙሉ ሰረዙ። ምክንያቱ የዜሌንስኪ ንግግር ነው ተባለ። የራሽያው ፕሬዝዳንት ቭላድሚር ፑቲን የዩክሬኑን ጦርነት በድርድር መቋጨት የሚል አማራጭን ሙሉ በሙሉ ከጠረጴዛው ላይ ማንሳታቸውን የውስጥ መረጃ አረጋግጧል። ፑቲን በተለያየ ጊዜ ስለ መደራደር ወይም ጦርነቱን በኃይል ስለመቀጠል አቋም ይቀያይሩ ነበር ያለው መረጃው፣ በአንድ ምክንያት የተነሳ ግን ከነጭራሹ ድርድር የሚባል አማራጭን ቆርጠው እንዲተዉ እንዳደረጋቸው ተነግሯል። ይሄውም የዜሌንስኪ ንግግር ነው ተብሏል። የፋይናንሻል ታይምስ የተሰኘው መጽሔት ባወጣው ዘገባ አሁን ላይ የክሬምሊን ቤተ መንግስት ስለ ድርድር መስማት አይፈልግም፣ አማራጩንም ዝግ አድርጓል ሲል አስነብቧል።
ስማቸው ያልተጠቀሰ ሰዎች ከፑቲን ጋር አደረጉት በተባለው ንግግር ፑቲን ድርድርን ቆርጦ እንዲጥል ያደረገው የዜሌንስኪ ንግግር ነው ብለዋል። ቀደም ሲል በአራት ዙር የዩክሬን ራሻ ተወካዮች የቤላሩስ ንግግር እንዲሁም በቱርክ አንካራ ስብሰባው ፑቲን አንዳች ስምምነት ጠብቀው ነበር። ሆኖም ከቀናት በኋላ በዜሌንስኪ በተሰጣቸው አስተያየትና እሳቸው እንደ ዘለፋ በቆጠሩት ንግግር የተነሳ የድርድር ነገር በቃ ብለዋል ተብሏል። የዩክሬኑ ፕሬዝዳንት ዜሌንስኪ ፑቲንን በቦቻና ማሪዮፖል ከተማ በተፈጸሙ ጉዳዮች ነፍሰ ገዳይና የጦር ወንጀለኛ ብለው በአደባባይ መናገራቸው ፑቲንን እጅጉን ያበሳጨና ከዚህ ሰው ጋር ድርድር አይሆንም ብለው ያሰሰነ መሆኑን መጽሔቱ ከታማኝ ምንጮች የሰማው ሲል ዘግቧል። ፑቲን የታላቋን ሞስካቭ መስመት ተከትሎ በመንግስታቸው ለከባድ ያጸፋ እንዲሰጡ ጥረት ቢኖርባቸው ለሰላም ስምምነት ሲባል ነገሮችን ላለማጦዝ ወስነው ነበር። በማሪዮፖልም በብረት ፋብሪካ ውስጥ መሽገው የሚገኙት የዩክሬን ወታደሮች ላይ ዘመቻ እንዳይካሄድ ወስነው የነበረው ድርድሩን አስበው ነበር ይላሉ የመረጃው ምንጮች። ከሰሞኑ ግን ዜሌንስኪ እና አቋማቸውን በግልጽ ያሳዩም ስማቸውን በነፍሰ ገዳይነትና በጦር ወንጀለኝነት ማንሳቱ የድርድር ነገር እንዲያበቃለት አድርጓል ብለዋል። ዩክሬን በፕሬዝዳንቷ ምላስ ላይመለስ የሄደ የድርድር አጋጣሚ አምልጧታልም ተብሏል። በሌላ መረጃ በራሻ ከፍተኛ ፍንዳታ ደረሰ። ሚስጥራዊ ወታደራዊ ተቋም በጥቃቱ ተጋልጧል። እስካሁን ድረስ እሳቱ ሊጠፋ ያልቻለ እጅግ ከፍተኛ ፍንዳታ በራሻ ማምሻውን ተከስቷል። የነዳጅ ማስተላለፊያና የወታደራዊ ካምፕ በእሳት የነደደ ሲሆን ዩክሬን የፈጸመችው ጥቃት ነው ተብሎ ተገምቷል። ሁለት የነዳጅ ዘይት ማከማቻና ማስተላለፊያ ከፍተኛ መስመሮችን የመታው ይህ ጥቃት ከፍተኛ ድንጋጤ የፈጠረ ሆኗል። ጉዳዩ በማዕከላዊ ራሻ መፈጸሙ ደግሞ ሌላው ግርምት የፈጠረ ነገር ነው። በራሻዋ በራያንስክ ከተማ ድሩዝባ በሚባል የነዳጅ ማከማቻና ማስተላለፊያ ዲፖ ላይ ፍንዳታ ተከስቶ በእሳት የተያያዘ ሲሆን በአቅራቢያ የሚገኘው ወታደራዊ ምርምር ጣቢያ የሮኬትና ፈንጆች ማከማቻ በእሳት ተያይዟል። ድሩዝባ በዓለም ትልቁ የነዳጅ ማስተላለፊያ ሲሆን በስፋትና ማስተላለፊያው በሚያጓጉዘው የነዳጅ መጠን ከዓለም ትልቁም ነው። በዚህ ዲፖ ላይ የተነሳው እሳት ታዲያ ለብዙዎች ሞት ምክንያት ሆኗል። ከ20 በላይ ሰዎች በፍንዳታና እሳቱ ሕይወታቸውን ማጣታቸው ተነግሯል። ይህ የነዳጅ ዲፖ ለራሻ የዶንባስ ዘመቻ ቁልፍ ግብዓት አቅራቢ ነው ተብሎለታል። ሁለተኛ ፍንዳታ የደረሰው ደግሞ በአቅራቢያው በሚገኝ አንድ ሚስጥራዊ ወታደራዊ ተቋም ላይ ነው። ተቋሙ የወታደራዊ ምርምሮች በድብቅ የሚካሄዱበት እንደነበር መረጃው ያመለክታል። በፍንዳታው እስካሁን 25 ሰዎች መሞታቸው ሲነገር፣ በምርምር ጣቢያው ውስጥ የሚሰሩ ሳይንቲስቶች ሕይወታቸውን ለማዳን ከህንፃው ላይ ሲዘሉም ታይተዋል። ነገሩ በዩክሬኖች የተፈጸመ ጥቃት ለመሆኑ ግን እስካሁን ማረጋገጫ አልተገኘለትም። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።